ሰላም ጤና ይስጥልኝ እንደምን አላችሁ እንኳን ወደ መልካም ቲዩብ በሰላም መጣችሁ በዛሬው ቪዲዮ ደግሞ ይዤላችሁ የመጣሁት የእንጀራ አገጋገርን ነው ከጤፍ ዱቄትና ከገብስ ዱቄት እንዴት የሚያምር እንጀራ በቤት ውስጥ እንደምንሰራ አብረን እናያለን በተለይ ደግሞ ከኢትዮጵያ ውጭ ያላችሁ ሰዎች እንጀራ መጋገር የተቸገራችሁ ካላችሁ ይህ ቪዲዮ ይጠቅማችኋል ብዬ ተስፋ አደርጋለሁ በጣም ቀላል አሰራር ነው ይህንን ቪዲዮ አይታችሁ የጠቀማችሁ ሰዎች ካላችሁ በኮሜንት ላይ አሳውቁኝ አሁን ወደ አሰራሩ እንሄዳለን አብራችሁ ይቆዩ በመጀመሪያ የምናወቀው የጤፉን ዱቄት ነው የጤፉን ዱቄት ጎድጎድ ባለ እቃ ውስጥ ጨምራለሁ ከዛም እርሾ ጨምራለሁ እርሾንና የጤፉን ዱቄት በደንብ አዋህዳለሁ ከተዋሃደ በኋላ በጣም ቀዝቃዛ ባልሆነ ውሃ እሽት አድርጌ አቦካዋለሁ ሊጡን ስናቦካ በደንብ ቢታሽ አሪፍ ነው ማሸቱ እንጀራውን ያሳምረዋል እኔ ለ10 ደቂቃ ያክል አሽቻለሁ ሊጡ ይሄንን ይመስላል ቅጥነቱ በጣም ቀጭንም አይደለም በጣም ወፍራም አይደለም እንደዚህ ካቦካ ነው በኋላ ለ24 ሰዓት ያክል ክድና አድርገን እናስቀምጠዋለን አሁን 24 ሰዓት ሆኖታል ሊጣችን ቦክቷል አሁን ውስጡን አሳያችኋለሁ እንዴት እንደወካ አያችሁት እንዴት እንደወካ በደንብ ቦክቷል አሁን የወካውን ሊጥ እናሽና በቅድም እንደነገርኳችሁ በጣም ባልቀዘቀዘ ውሃ ትንሽ ቀጠን እናደርገዋለን ካቀጠነው ሊጥ ላይ ትንሽ ቀንሰን አብሲት እናዘጋጃለን አብሲት ለማዘጋጀት የፈላ ውሃ ላይ ያመጣነውን ሊጥ እንጨምራለን አብሲት ስናዘጋጅ ተልቶሎ ማማሰል አሪፍ ነው እንዳይዝ ወይም እንዳይጓጉል ይረዳናል ማማሰላችን አብሲቱ እንዲህ ሆኖ በስሏል ለ10 ደቂቃ ያክል አብስያዋለሁ አሁን በደንብ በስሏል ይበቃዋል ብዬ አስባለሁ አሁን እሳቴን አጠፋና አወጣዋለሁ አብሲታችንን ወደ ሊጣችን ለመጨመር በደንብ መቀዝቀዝ አለበት ጊዜ የሌላችሁ ሰዎች እና እስኪቀዘቀዝ መጠበቅ የማትችሉ ሰዎች እንደኔ የበረዶ መጨመር ትችላላችሁ ቶሎ ያቀዘቅዝላችኋል እኔ ብዙ ጊዜ የምጠቀመው በረዶ በመጨመር ቶሎ እንዲቀዘቅዝ አደርገዋለሁ በረዶ መጨመር የማትፈልጉ ሰዎች ጊዜ ወስዳችሁ አስቀምጣችሁ እንዲቀዘቅዝ ማድረግ ትችላላችሁ ወይም ፍሪጅ ውስጥ ማስቀመጥ ትችላላችሁ በሌላ እቃ ገልብጣችሁ እኔ በረዶ ነው የምጠቀመው አሪፍ ነው እንዲሁም በጣም ፈጣን ነው
አሁን አብሲታችንን ወደ ሊጡ እንጨምራለን። አብሲቱን ወደ ሊጡ ለመጨመር በወንፊት ብናጠላው አሪፍ ነው። ምክንያቱም የጓጎለ ነገር ካለ ወንፊቱ ያስቀርልናል ማለት ነው። አሁን አብሲቱን ጨምሬ ጨርሻለሁ። አብሲቱን ከሊጡ ጋራ በደንብ አዋህደዋለሁ። ከተዋሃደ በኋላ የገብሱን ዱቄት እንጨምራለን። የገብስ ዱቄት የምጨምረው የጤፉን ዱቄት ያክል ነው፣ እኩል ነው የማደርገው። የገብሱን ዱቄት ከጨመርን በኋላ ከጤፉ ዱቄት ሊጥ ጋራ በደንብ አድርገን እናሸዋለን። ቅድም እንደነገርኳችሁ ማሸት እንጀራን ያሳምራል። እኔ በደንብ ሳሸው እንጀራዬ ያምርልኛል። የምንጠቀመው ውሃም በደንብ ያልቀዘቀዘ ውሃ ነው የምንጠቀም። አሁን በደንብ አሽቸዋለሁ እንደምታዩት። በጣም ቀዝቃዛ ያልሆነ ውሃ እያደረኩኝ አቀጥነዋለሁ። ስናቀጥን በጣም ቀጭን ማድረጉ ይጠቅመናል። ምክንያቱም በኋላ ከ24 ሰዓት በኋላ ስንጋግረው የምናቀጥነው በእርሾ ስለሆነ ውሃው ካነሰ ሊጣችን ከወፈረብን የምናረገው እርሾ ያልቅብናል ማለት ነው። እና አሁን በምናቀጥን ሰዓት ውሃ በደንብ ጨምረን በጣም ቀጭን ብናደርገው አሪፍ ነው። እኔ እንደዚህ ነው ያቀጠንኩትኝ። አሁን አብሲቴን ጨምሬያለሁ። ገብሴንም ጨምሬ አብኩቼ ጨርሻለሁ። እንደዚህ ከድኜ ለ24 ሰዓት አቆየዋለሁ። አሁን 24 ሰዓት ሆኖታል። እንደምታዩት ሊጡ በጣም ቦክቷል። እርሾም አቅሯል። ከላይ እንደ ሻጋታ ነገር አበጅቷል። ከላይ ያለውን ሻጋታ በእጃችን ወይም በማጥለያ እናነሳዋለን። እኔ እንደምታዩት በሻይ ማጥለያ ነው እያነሳሁት ያለው። ይህን ከላይ ሻጋታ ነገሩን እናነሳና እንደፋዋለን። አያስፈልገንም ማለት ነው። አሁን ከላይ ያለውን ነገር አንስቼ ጨርሻለሁ። እርሾውን ማለትም ያቀረረውን ከላይ ያቀረረውን እርሾ በሌላ እቃ እናጠለዋለን። ካጠለልን በኋላ አፉ አካባቢ የሻጋታው ይቀራል። በማጥለያው ያላገኘነው ፓርት ማለት ነው። እሱን በእጃችን ወይም በፔፐር ታወል በደንብ ማስወገድ አለብን። ከዛም ሊጣችንን እናዋህድና በአቀረርነው እርሾ እናቀጥነዋለን። ስናቀጥን እንደ አገጋገራችን ነው የምናቀጥነው። አንዳንዶቻችን እንጀራ ስናሰፋ እየደረብን የምናሰፋ ከሆነ ቀጠን አድርገን ብናቀጥነው አሪፍ ነው። ቀጠን ቢል ሊጡ ስናሰፋ ደግሞ በማንደርብና በትክክል የምናዞር ሰዎች ካለን መካከለኛ ቢሆን አሪፍ ነው። ምክንያቱም በምናዞር ሰዓት በጣም ስስ እንጀራ እንዳይሆንብን ይረዳናል። እኔ እንደዚህ አቅጥኜ ጨርሻለሁ።
አሁን ምጣዳችንን እናሰማለን። እኔ ምጣድ ሰምታለች። ብዙ ጊዜ እኔ የምጋግረው በ450 ነው። እንደ እሳታችሁ ኃይለኝነት ይወሰናል። አሁን እንጀራዬን እያሰፋው ነው። አሪፍ እንጀራ ሆኖልኛል። እንደምታዩት በጣም የሚያምር እንጀራ ነው የሆነልኝ። ከዚህ በኋላ እንጀራችንን መጋገር ነው። በጣም ያምራል። በጣም ደስ የሚል እንጀራ ነው። የምጣዳችሁን የእሳቱን መጠን እንደ እንጀራችሁ ያያችሁ፣ አንዳንዴ በጣም ሲሰማባችሁ ቀነስ ያረጋችሁ፣ በረድ ሲልባችሁ ደግሞ ጨመር ያረጋችሁ መጋገር ትችላላችሁ። የኔ በጣም እንጀራው አሪፍ ነው የሆነልኝ። ጀርባውንም እንዳያችሁ በጣም ያምራል። ከዚህ በኋላ ያው ጋግሬ ስጨርስ ነው የምንገናኘው። አሁን እንጀራዬን ጋግሬ ጨርሻለሁ። እንጀራዬ ይሄንን ይመስላል። በጣም አሪፍ እንጀራ ነው የሆነልኝ። እናንተም ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ይሄን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ ማድረግን አትርሱ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ቻው።